Hey guys, I hope you are all sound and safe. Now this word is up. ممالثنا. Alay. What are the other uses of up? ليلوش يا up أتكاكموش من دناتشو. يميلون يزاريو يتمهر ترساتشنو. سلزي عندم ساملتاتشو أبراتشون كوي. Oh by the way, this is English way. يمجمرا أتكاكم ከመጨመር ጋር በተለይ አሁን ያለንበት ሁኔታ የኑሮ ውድነት እየጨመረ መጣና ስለዚህ ለምሳሌ የኑሮ ውድነት ወይም የኑሮ ዋጋ እየጨመረ ነው ማለት ብንፈልግ we can say this the cost of living is going up the cost of living is going up ይሄ የመጀመሪያው አጠቃቀም ነው ሁለተኛው አጠቃቀም ከመንቃት ጋር በተገናኘ ነው መንቃት ወይም መተኛት ስለዚህ እንዴት ነው ከመንቃት ጋር የሚለው በመሳሌ ላብራራላችሁ ለምሳሌ እስካሁን ድረስ አልተኛህም ለማለት ብትፈልጉ are you still up so ገና up ማለት መንቃት ማለት ነው እዚህ ጋር እንጂ መቆም አይደለም ወይም ላይ መሆን አይደለም ስለዚህ are you still up ወይም ደግሞ ዛሬ አመሻለሁ ማለት ብትፈልጉ I'll stay up late tonight ስለዚህ ዛሬ አመሻለሁ I'll stay up ማለት ማምሸት ወይም መንቃት ስለዚህ ከመተኛት ይልቅ ወደ ማምሸት ወደ መንቃት ስለዚህ በማታ ሰው ይተኛል አይደል ግን እዚህ ጋር the opposite meaning እዚህ ጋር ከመተኛት ጋራ ወይም ከስሊፒንግ ጋራ መንቃት ነው የሚሆነው ስለዚህ I'll stay up late tonight ሶስተኛው አጠቃቀም up ብቻውን አይቆምም ምን ያስፈልገዋል ደጋፊ ያስፈልገዋል which means አንድ ቃል እንጨምርበታለን ስለዚህ up plus 2 up to የሚለው up to ግን አንድ meaning ብቻ ኖሮት አይደለም ሶስት አጠቃቀሞች ራሱ አሉት ማለት ነው ስለዚህ እነሱን እንመልከታቸው የመጀመሪያው እንደፈለግሽ ወይም እንደፈለጋችሁ ለማለት ስትፈልጉ ማለት ነው ለምሳሌ it's up to you ስትሉ ማለት ምንድነው እንደፈለግ ወይም እንደተመቸ ለምሳሌ ከኛ ጋር ትወጣለህ ዛሬ are you going out with us ለምሳሌ አንድ ሰው ቢጠይቃችሁ if you say no that person may say what it's up to you to go out or not ይሄ የመጀመሪያው ነው ሁለተኛው ከማቀድ ጋራ የተገናኘ ነው ለምሳሌ አንድ ሰው ምን አቅደሃል ማለት ብትፈልጉ What are you up to? ስለዚህ ለማድረግ የፈለግከውን ገና የሚደረገው ነገር ማለት ነው ያቀድከውን ነገር ምንድን ነው እየጠየቃችሁ ነው ማለት ነው What are you up to? ለምታውቁት ሰው ከሆነ What are you up to today? ምን አቅደሃል ለዛሬው ቀን እያላችሁ ነው ማለት ነው ይሄ ሁለተኛው ነው ሶስተኛው ከኃላፊነት ጋር የተገናኘ ነገር ደግሞ አለው ለምሳሌ It's totally up to you to decide ምን ማለት ነው እዚህ ጋር ኃላፊነት ወይም የመወሰን ኃላፊነት ሙሉ በሙሉ በአንተ ላይ ነው ያለው ማለት ነው It's totally up to you to decide አሁን ደግሞ ወደ up እንመለስ እስካሁን በነገርኳችሁን ሶስት ከup to two ሲጨመርበት ሶስት አጠቃቀሞች ነገርኳችሁ አሁን ደግሞ ወደ up እንመለስ ለራሱ ስለዚህ አራተኛው አጠቃቀም ምን ይሆናል አንድ ነገር አበቃ ወይም ደግሞ አለቀ ለማለት ስንፈልግ ለምሳሌ the time is up ሰዓቱ አበቃ ወይም ጊዜው ደረሰ አለቀ ወይም ደግሞ ሌላ the game is up ለምሳሌ ተጫወታችሁ ያላችሁ ከጓደኛችሁ ጋራ ጌም የተጫወ PlayStation let's say ስለዚህ PlayStation የተጫወታችሁ ከዛና the game is up ከተባለ ምንድነው ጨዋታው አብቅቷል ወይም አልቋል ማለት ነው አምስተኛው አጠቃቀም up ብቻውን አናቆሙም ሌላ አንድ ቃል እንጨምርበታለን ያ ቃል ምንድነው next ስለዚህ up next ሲሆን ደግሞ ቀጥሎ የሚለውን ቃል ይሰጠናል ወይም የሚለውን ትርጉም ይሰጠናል ለምሳሌ አንተ ተረኛ ነህ ወይም አንቺ ተረኛ ነሽ ለማለት ብትፈልጉ you are up next be ready ለምሳሌ ተዘጋጅ አንተ ቀጥሎ ነህ ስለዚህ ተዘጋጅ ወይም አንቺ ቀጥሎ ነሽ ተዘጋጅ እያላችሁ ነው ማለት ነው now you understand how to use up in 5 different ways በአምስት የተለያዩ አጠቃቀሞች up እንዴት እንጠቀማለን የሚለው ዛሬ አብራራሁላችሁ ስለዚህ በዛሬው ትምህርት እንደተጠቀማችሁ ጥሩ ነገር እንዳገኛችሁበት ተጨማሪ ዕውቀት እንዳገኛችሁበት ተስፋ አደርጋለሁ የዛሬው ግን በዚሁ አበቃ ለሚቀጥለው አዲስ ትምህርት ይዤላችሁ እመጣለሁ እስከዛ በጨርንቆይ ሰላም ለእናንተ ሰላም ለሁላችን ይሁን